ዛሬ ገብተሽ ያሉኝ ምናልባት ሊያሰናብቱኝ ይሆናሉ እያሰብኩና ነፍሴ በጣም ተጨነቀች። አባቴ ዜና አባቴ መጠሪያዬ ለእኔ ባዶ ነኝ ካላንተ ጆረልኝ ከጎኔ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች ዛሬ የተከሰትኩበት ምክንያት ያው በጣም ሁላችንም ቤተሰቦቻችን እንወዳለን፣ ሁላችንም የቤተሰቦቻችን ህመም ያሳምመናል። ስለዚህ ዛሬ የመጣሁበት ገነት አርቲስት ገነት ንጋቱ በቤተሰቦቿ ህመም በተለይ በአባቷ ህመም በጣም ልቧ ተሰብሯል እና ሁላችሁም በዱዓችሁ በየሃይማኖታችሁ በፈጣሪ ስም ለምናን ዱዓ አድርጉልኝ ብላለች ማለት ነው። ማንኛውም ኢትዮጵያውያን ምንም ነገር እንዲነካው አንፈልግም። በተለይ የእናትና የአባት ህመም ራስን ህይወትን ነው በቃ አይምሮን ይነካል ማለት ነው። አባቴ በዚህ አጋጣሚ አባዬ ከኔ እድሜ ቀንሶ ለአንተ ይስጥልኝ አባቴ፣ በጣም ወድሃለሁ። እማዬ ለሁሉም ነገር በጣም በጣም ወድሻለሁ፣ በጣም አመሰግናለሁ። በስነ ስርዓት ቀጥተሽ ስላሳደግሽኝ በጣም ወድሻለሁ እናቴ። እናም ያው ታውቃላችሁ አባት ሲታመም ህመሙን አውቀዋለሁኝ፣ ስሜቱን አውቀዋለሁኝ። አባቴ ሲታመም እንደነገርኳቸው በጣም ከአይምሮ በላይ ሆኖብኝ ነበር፣ ለአብድም ደርሼ ነበር። ስለዚህ ገነት መቼም አልረሳውም። ያኔ ጨቅላ ሳለሁ ለእኔ ብለህ አንተችን ደስ እንዲለው አምሮቴን ሰምር አምሮትህን ትተህ የሰው ሳፈራ ተበድረህ መጥተህ ስንቶን ክልኝ ለእኔ እኔም ደስ የሚለኝ ነገዬ እንዲያምር መኖር እንዲያስችለኝ ስሜነ አባቴ መጠሪያዬ ለእኔ ባዶ ነኝ ካላንዴ ብዬ አስተዋወቅኳቸው። አባቴ በጣም ታሟል። አዎ አባትዬ በጣም ኩንታሽ ይፈልጋል። ሁሌም ክበርልኝ። በጣም አይሲ ውስጥ ያለው ማርተክሻል መተክሻል ሸከመውኔ በደስታ ኑርልኝ አላኪ ለምንኩ ብላችንም ቢሆንልኝ አትራቅ ከጎኔ። እናትም ታማብኛለች። እንግዲህ ወቅቱ የጾም ነው። ህዝበ ክርስቲያን በጾም ላይ ያላችሁ ሁላችሁም በዓለም ደረጃ ያላችሁ ቃላት ደርድሬ አውጥቼ አውርጄ አባት የሚለውን ቃል ላስበው በእጄ ለወላጆቻችሁለት ለሱ ለክብሩ መጠን ውለታውን ከፍሎ የሚያድን መቼም አልረሳውም። ያኔ ጨቅላ ሳለሁ ለእኔ ብለህ አንተ ነፍሴን ደስ እንዲለው አእምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳፈራ ተበድረህ መጥተህ ስንቶን ክልኝ ለእኔ እኔም ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ ስሜነ አባቴ መጠሪያዬ ለእኔ ባዶ ነኝ ካላንተ ጆረልኝ ከጎኔ። አዎ አባትዬ ባዶ ነኝ ካላንተ ሁሌም ክበርልኝ አለየ ተከፍተ ድካምህን ልክም ልሸከመው እኔ በደስታ ኑርልኝ አትራቅ ከጎኔ በደስታ ኑርልኝ አትራቅ ከጎኔ። ዛሬ ገብተሽ ያሉኝ ምናልባት ሊያሰናብቱኝ ይሆናሉ እያሰብኩና ነፍሴ በጣም ተጨነቀች። አባት ሺህ ቃላት ደርድሬ አውጥቼ አውርጄ አባት የሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ የሚመጥን ውለታውን ከፍሎ ህመሜን የሚያድን መቼም አረሳውም። ያኔ ጨቅላ ሳለሁ ለእኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንቶን ክልኝ ለእኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ ስሜነ አባቴ መጠሪያዬ ለእኔ ባዶ ነኝ ካላንተ ኑርልኝ ከጎኔ። አዎ አባትዬ ባዶ ነኝ ካላንተ ሁሌም ክበርልኝ አለየ ተከፍተ ድካምህን ልድከም ልሸከመው እኔ በደስታ ኑርልኝ አትራቅ ከጎኔ በደስታ ኑርልኝ አትራቅ ከጎኔ። ታሪክ ለውጦ በህይወት ያቅኛኛ አምላክ አሁንም ታሪክ ለውጣ ብያምናለሁ በሰዎችና